እንዴት ናችሁ? ሰላም ናችሁ? አይ ናችሁ? እንዴት ናችሁ? ዛሬ የምንገኘው አርባ ምንጭ ነው። አርባ ምንጭ ሜን ካምፓስ የምንማርበት ግቢ እና በጣም ነው የሚያምረው። እና አሁን ደግሞ ክረምት ሆኖ የሌለ አረንጓዴ ይሆናል እና ለምን ግቢያችንን አናስጎበኛችሁም ብለን ነው። እና በጣም በቃ እንደሚያምር ደግሞ እርግጠኛ ነን። እናንተም ደግሞ ስታዩት እንደምመሰክሩለት በጣም ትወዱታላችሁ። በጣም እና እንጀምር። አሁን ያለ ነው መግቢያው ጋር፣ ዋናው ግቢ መግቢያው ጋር ነው። የተማሪ ሳይሆን የአስተማሪ ምናምን ማለት ነው። ከዛ ክፍል እንጀምር እና እናሳያቸዋለን። ሙሉ ግቢውን ታዩታላችሁ። በጣም ትወዱታላችሁ። በጣም ያምራል። ደስ ይላል። ተከታተሉን። ይኸው ይሄ ዋናው መግቢያ ነው። ዲዛይኑ ራሱ ያምራል። አዎ በጣም ነው የሚያምረው። በራችን እንደምታዩት ይሄ ነው መግቢያው እና ይሄ በሙሉ ይሄኛው ደግሞ ላይብራሪያችን ነው። አፕላይድ ላይብራሪ ይባላል። አዎ በጣም ሰፊ ላይብራሪ ነው እና ብዙ ነገሮች አሉት። ደስ ይላል። ይሄ እንዳለ አረንጓዴ እንደምታዩት በጣም ነው የሚያምረው። እዚህ ሁላ መታችሁ አለ። ዋናው ላይብራሪ አለ፣ ሴቶች ላይብራሪ አለ። ኧረ የት የሚመረቅ ተማሪ እዚህ ጋር ደግሞ አዳራሻችን ነው። ይኸው መግቢያው እንደዚህ ነው። በጣም ያምራል። እንደዚህ ይገባና መንገዱን ጀምረናል ወደ ውስጥ ማለት ነው። ይሄ መጀመሪያው መግቢያው ላይ ያለው ነገር ነው። እንግዲህ በጣም አረንጓዴ ነው። አያችሁታ? በጣም ነው የሚያምረው። በጣም በቃ ይሰዋል። ዋና ግቢ እንደገቡት እዚህ ጋር አደባባይ አለ እና ይሄ ደግሞ ፋውንቴን ነበር። አሁን አቆማል መሰለኝ። ግን ያምራል፣ ደስ ይላል። እና ይሄ ደግሞ ዲፓርትመንታችን ነው። አዲሱ ዲፓርትመንት ነው። በጣም ዲዛይኑ በጣም ያምራል። ባይ ዘ ወይ እና ውስጡ ትልቅ አዳራሽ አለው። የመመረቂያ እስካሁን የምመረቀው ሌላ ግቢ ነበረ። አሁን ግን ስለተሰራልን እዚህ ነው የምንመረቀው ይመስለኛል። እና በጣም ያምራል። ያለ ነው የሚያምረው ማለት ነው። ከውስጥ ውስጥ እንግባ እንዴ? እሺ። ትንሽ ቤት በቁጥ ቶሎ ወደዛ እንሂድ። ይኸው እንግዲህ እንደምታዩት በጣም ሰፊ ነው። ደስ ይላል። እዚህ ጋ የአስተማሪዎችን እና እንትን ቢሮ ነው። ይህ ደግሞ በቃ ለእንትን ነው የተሰራው። ዛሬ ተመራቂ ተማሪዎች አሉ። ወይ ዘዊ እዚህ ግቢ ወይ ማስተርስ ናቸው ወይ የት ግቢ አይደለም። ዋው በጣም ነው የሚያምረው። ውይ እንኳን ደስ አላችሁ። ተመራቂዎች ነን ባይ ዘዊ
ያው ይሄን ግቢ ይሄን የመሰለ ግቢ ጥላል ነው በመጨረሻ ሰዓት ላይ ማውራበት እንደምንወጣ ታውቁን ካለ ይሄ ደስ ይላል በጣም እንደምታዩት አዎ ይሄ ደግሞ ፋይናንስ ነው ያ አውቶ ነው ማለት ግን አምቦ እስቲ ሚኒማይዝ አትሆንም ከዚህ በኋላ ይሄኛው ደግሞ የማስተርሶች የሚማሩበት ክላስ ነው ድህረ ምረቃ ትምህርት ቤት ይላል እኛ እዚህ መግባት አንችልም ምክንያቱም ደስ ይላል ያቺ ሰው ግቶ ሀውቶ ወይኔ ይሄኛው ደግሞ ዋይፋይ ኤሪያ ነው ዋይፋይ እንጠቀማለን እዚህ ጋር ግን ብዙ ቦታ አለ ወይኔ ይሄ ደግሞ የሆነ አርክ ተማሪ ነው የሰራው ግን በጣም ተከለለ በዛፍ ድሮ ግልጥ ያለ ነበረ አዎ ደስ ይላል አሁን እያረጀ ነው ተፈራ አንዴ ግን ቱሉ አረጀ ከተሰራ 2 አመት ምናምን ነው ያለው ነበረ አይ ይሄ ወዴት ነው ላባችን ነው ወደዚህ ሃይድሮሊክ ላባ አለ ወርክሾፕ ላባ አለ እዚህ ጋር አስተማሪዎች አሉ ይሄ ወደ ላብ መሄጃችን ነው ይሄ የእነሱ ላይብራሪ ደስ ይላል በጣም ጸጥ ያለ ቦታ ነው በጣም ወደዚህ ራሱ አዳዲስ ክላስ ተሰርቷል ነው በለየ ዲፓርትመንቱ ለየ ብቻ ሊደረግ ጀምር እና እስካሁን አልገቡበትም ግን አዲሶች ናቸው መሰለኝ ይሄኛው የኛ ላይ ሃይድሮሊክስ ላብ ይባላል ይሄ ደግሞ ቅድም የመጣንበት መንገድ ሆኖ ግን እዛ ከአደባባዩ ጋር ወደዚህ የሚያስኬደው መንገድ በዚህ ያመጣችኋል ማለት ነው ወደ ላብ መሄጃ ወይ ደግሞ ከማስተርሶቹ ጀርባ ያለው ይሄ ነው በጣም ያምራል ወደዚህ እንኳን በደንብ ያላለቁ ናቸው ያላለቁም ላቦች ናቸው የኤሌክ ላብ አለ ምናምን ይሄ ኤሌክ ላብ ነው የሜካኒካሎች አለ ላብ ይሄ ደግሞ የእኛ ነው ሃይድሮሊክስ ላብ እዛ ቀጣ ያለው ደግሞ ወርክሾፕ አለ ስቃያችን ነው ሃይድሮሊክስ በእውነት ታይ አይ ብንገባ ደስ ይለን ነበር አንዴ ምቅረጽ እንዴ ገብታል ያው በትንሹ ማለት ነው እኔ ይህን ይመስላል ለማንኛውም መግባት የሚቻል አይመስለኝም አዲስ ባጋዝኛ እንጂ እንገባ ነበር ይሄ ደግሞ የምንድነው ውድ በቃ ይሄ እንዳለ እንትናደስለሆነ እንደዚህ መሰለ በይዙ እንጂ እንትናደ እንዲሁ ማለት ይህ ብረታ ብረት ምና ሜታል ላብ ስለሆነ ሜታል የሚባል ፓርትመንትና እንደ ይሄኛ ደግሞ አርክ የሰራቸው ናቸው አርኮች ናቸው አይሰሩት እና ይሄ በሙሉ የአካባቢ በሙሉ የአርክ ነው እና እዚህ ጋር ደግሞ ይህም አለ እዚህ ጋር ደግሞ ይህም አለ ደስ ይላል አርክ ናቸው የሰሩት ይህንን መፈላሰፍ ይወዳሉ የዚህ ግቢ ተማሪ ይህም የነሱ ቢልዲንግ ነው በጣም ነው የሚያምረው የአርክ ቢልዲንግ ዲዛይንም ያደረገው አርክ ተማሪ ነው እና ያምራል በጣም እና ውስጥ ገብተን እናሳያቸዋለን ደስ ይላል ቴራስ አለው እንድታዩት ውበቱን ሙሉ አልገባል ሙሉ ዛፎች ከነሳል ማናይ አዎ በጣም የሚያምረው
ግን ሙሉውን እስቲ ወይ ይሄ ጀርባው ነው በደንብ ታይም በፍልፍት ነው እናሳያቸዋለና እየገባን ነው ወደ ውስጥ ላብላይ ጣሪያው ላይ እንምጣ። ወደ ታች የመጣንበትን አሁን የመጣ ነው። ከታች ነው አሁን ገና ወደ ታች ወደ ወጣን ነው። በጣም ነው ደስ የሚለው። ተማሪዎች ይኖራሉ እንደምታዩት። አሁን ብዙ እዚህ ላይ ደርሰናል። አርክ ቢልዲንግ ብቻ ወደ ላይ እየወጣን ነው። እናሳያቸዋለን እና ማታ ያለው ቪው ራሱ በጣም ነው የሚያምረው እና እናሳያቸዋለን። ምናምን ቀርቶናል። ያው ላይ ሆነን ሁላ ማለት ነው። እዚህ ዛፍ ነው ግን ግቢያችን ከመብዛቱ ብዛት ማለት ነው ጥቅጥቅ ብሏል። ያው እዚህ ጋር ምንም ነገር አይታየም። ከታች ግን ቤቶች አሉ፣ ላፕላሶች አሉ ግን አይታየም። በጣም ለም በጣም የሚያምረው ቴራሳችን ነው። እላይ ወተራል ያኛው የዲፓርትመንት ወይ ዘ ወይ እኔ ራሴ አይተሽ ተቀልሽ ስልሽ ከላይ ያለውን ነገር አይቻላል ነበር። በጣም አዎ። ከዚህ ሆናችሁ ሙሉ አርማ ምንጭ ማየት የምችሉበት ይችላል። እዚህ በጣም ደስ አባያ ነ አባያ ያው እና አባያ በጣም ማቅረብ ከተቻለ ያው እና አባያ ይታያል። ደስ ይላል በጣም። ወደዚህ ጋለ ከተራራው መሀል ላይ ያለች በዛኛው በኩል ጫማ አለ። እንደምታዩት ሙሉ አረንጓዴ ነው። ምን ይታያችሁ አይችልም። እዚህ ጋር በጣም ደስ ይላል፣ ያምራል። ወደ ላይ ተራራ ነው። በዚህ ሙሉ ተራራ ነው ያለው። እዛ ላይ አረንጓዴ ነው፣ በጣም ያምራል። እዚህ ጋ የቀድሞቹ ክላሶች አሉ እንዳለ። ላብ አለ፣ ዲፓርትመንቱ አለ። እዚህ ጋ ማኔጅመንት ምናምን ቢሮ አለ። ያና ቅድም የመጣንበት መንገድ አሁን አረንጓዴ ሆኗል እንዳለ። በቃ ግቢው እንደምትሄዱ ነው። እዚህ ጋር ነበረ ከጀርባ ብለን ያሳየናችሁ የዚህ ይህ ነበረ። ግን ወደዛ ወደ ላቦቹ የመጣንበት መንገድ ወደዛ ውስጥ ያለ ደስ ይላል በጣም። ወደ ላይ ደግሞ እዛ ጋር እነዚህ ክላሶች ናቸው። እነሱ ካለፉ ወደ ላይ አካባቢ ደግሞ ያስተማሩች ቤት አለ። ግን ብዙ አይታይም፣ ስማ በደንብ አይታይም። ደስ ይላል። ይህ እየወረድ ነው አሁን። እስቲ እንደዚህ ነገ ቢኖራላችሁ አስባችሁ ታውቃላችሁ? ወደ ላይ ደረጃ አለ። ታች ደርሰናል። አሁን በቃ ከአርክ ቢልዲንግ እንወጣለን። እና በጣም ሞገሱ እንደምታዩት ማታ ላይ ማታ ላይ መተን ቀርጸ እናሳያቸዋለን። ቢልዲንግ ከወጣን በኋላ ያለ ነው። በፊት እዛ ጋ ያሉት የምታዩት ኦርቶዶክሳችን ይመስላል። አሁን ተቀይሮ
ይሄ ደግሞ ምንድን ነው ስራችሁ? ወደ ማኔጅመንት ሚዲያ ነው። እዚህ ከላይ ያለ በዚህ ቀጥታ እንደምታዩት ትንሽ ከዚህ ይርቃል። አንድ 10-20 ደቂቃ እስኪላል ከዚህ ማኔጅመንት ቢሮ በዚህ በኩል ወደዚህ ወደ ዲፓርትመንት ወደዚህ የአስተማሪዎች መኖሪያ ነው። ክላሶች ናቸው። መግባት ክልክል ነው ይላል። ስለዚህ ከሩቅ ነው ማሳየት የምችለው። በቃ ይህን ይመስላል። ከዛ ይሄው እንደምታዩት ከዚህ በዛፎች ተከቦ አርክ ቢልዲንጉ ምን እንደ ነው እንዳከለ ስታዩ ትንሽ ነው የሚመስለው፣ ግን በጣም ትልቅ ነው ያምራል በጣም። እና ከዚህ በቃ አመጣጣቸው እንደዚህ እስካሁን ድረስ ያለ ወደዚህ ይሄ ደግሞ ሁለተኛው ዋይፋይ ነው። የተሰበዛበው በምክንያት አይደለም፣ ዋይፋይ ስላለ እና ክላሶችም አሉ። እዚህ ፋይናል ነው። እዚህ አንድ ፈተናኝ የምንማረው ግን እታች ወደዚህ እሱ ነው ያለ። ይህም ተሰርቶ ነው አዲስ ነበር። አላም ነገር እንትን ያለው አይደለ አዲስ ነው። ብዙ ለሰቡም እንዲመች ተደርጎ ነው የተሰራ። አደባባይ ነገር አለች። ወደዚህ ወደ ውጭ የሚያስወጣን ወደ በሩ ነው። ወደዚህ ደግሞ ወደ ዲፓርትመንት የኦልድ ዲፓርትመንት አለ። ወደዚህ ደግሞ ዋይፋይ ነው። በዚህኛው አስፋልት ደግሞ ስንሄድ ወደ ሴቶች ብሎክ መሄጃ አለ። ወደ እኛ ዶር መሄጃ ነው ይሄ። ደስ ይላል። ይሄ እዚህ ጋር ያለው ስንት አመት ተመላለስ ነው በዚህ ሙሉ ጊዜያችንን በዚህ በኩል ነው ስንመለስ። የለም ነው እና አለቀ። እንዲህ ደግሞ ኤልቻይ ብሎኮች ናቸው። ሁሉንም ተምረናላ። ሁሉም ያላደረሰ እንዳለ ዳር ዳር ላሉት እነዚህኞቹ ላብ ናቸው። ቀጣይ ሙሉ ወደታች ያሉት ክላስ ነው። ሁሉም ምንም በቃ ዛፉ በጣም በጣም ነው የሚገርመው። ሁሉም ቦታ ዛፍ አለ ወይ? ዘው ፎቁን ሸፍኖታል። አያስታውቅም። እላይ ራሱ ላይ እንጣል እዛኛው ላብ መጣለ ነው የሚያስብ እታችኛው ላይ በዚህ ምንድነ። እሺ አሁን የላቡ ቴራስ ላይ ጣራ ላይ እንወጣለን። ቆይታላችሁ ከዛ ሁሉ አሁንም ግቢ ውስጥ ከዛፎች የሚታየት ነገር አረንጓዴ ነገር ነው። እና ይሄኛው ደግሞ ኤሌክትሮች ናቸው ዘንድሮ የሚማሩበት። እዚኛው ላይ ደግሞ የመካኒካል ላቦች አሉ። እና ደግሞ ጸሏል አስተማሪዎች መዝናኛ ነው። እንደ ሻይ ቤት አለበት እና በዛው ቀን ዋይፋይ አለ። እዚህ በደህና ነው ያቸው አስተማሪዎች ናቸው እዚህ የሚጠቀሙት። በእርግጥ አሁን ላባችን ላይ ወተን ላይ ራሱ ላይ ወጣን። ወደ ላይ ደግሞ ላይ ነው ደስ ይላል። ይሄ ላይ ወጣንና አንድ ቀረናል። መንገዱ ግን በደንብ አይታይም። ብዙ አይታያችሁም። ዛፎቹ ቆሎቹ ተከልሏል እንጂ የላባችን ወደ ላይ መውጫ ደረጃ ምናምን የለውም። ብዙ መሰናክል አለው እንዴ! በጣም ከባድ ነው። እንዴት ነው የምወጣው? እሺ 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 አንቺ እዚህ ውስጥ ግን ባይ ዘ ወይ ብዙ እባብ አለ። 40 ምንጭ እና ይሄ ደግሞ እሺ ያዥ ያይ እሺ በእንጣ ቀሺ በጣም ያምራል። ምንም እንደምታዩት ጫማ የምታችን ያለው ልጅት እንግዲህ በስንት መከራ እዚህ ላይ ባይዘ ማለት ነው። በጣም ብዙ ነገር ይደረጋል። ታስቦና ታቅዶ ነበር የተሰራው ግን
ብዙ ነገር አለ። እሺ ከላይ ስናይ ቀድም ይመጣንበት አርክ ቢልዲንግ እዛ ጋር ያለው ላይ እዛ ላይ ነበር ወጣ ነው በጣም ነው የሚያምረው እዛ ከዛ ከዚህ ደግሞ የሚታያችሁ ይሄ የጣሪያው ነው እንት ነው የላቡ ወደዛ ተራራ አለ እዛ ደግሞ እዚህ ጋር ደግሞ በደና ይቀድሙ ዋይፋይ እዚህ ጋር ማንደ የሚታያችሁ ካረንጓሌ ነገር ውጪ ለም እዚህ ጋር እና ደስ ይላል ይሄ ራስ ይሄ ደግሞ የዲፓርትመንቱ ነው እዛ ጋር ያለው እንዴት እንደሚያምር አሁን ይሄ ራሱ በቃ ዝም ብሎ ደግሞ የተራሱ ሰላም ያለው ቦታ ነው ግን እቺ የምታክል ቦታ ብቻ አመቷቸው ሰፋ ቢያረጉ ትንሽ እንድንወጣ አይፈልግ ወይናት ይሰመጡ በጣም ነው ደስ የሚለው ይመር ሰማዩ ራሱ ከዚህማ በጣም ይሄን ቦታ ባይዙ ብዙ ሰዎች ለብዙ ነገር ይጠቀሙታል ለብዙ ነገር ማለት ነው በጣም ስለሚያምር እና በዛ ላይ ከአንድ ሰው ርቶ ራሱ ማለት ነው በዚህ ታይን ቀነሉ ሶቀጥ ያለ ነገር ቀጣይ ነገር እየተሰውጣ እዚህ ጋር ምታች ሊላም አለ እና ግራ ገብቶ ደክሞናል ወይኔ እንደምታዩት አይደለም ባይዘው ይቀርብ አይደለም በጣም ያንሰራጥታል ካን እንደም ታይን እንዴት ያለው እንደዚህ እንደሆነ ይኖራል በቃ ማለት ስራት እየተንሽራተት እንደምንኖር እላሽ የዛስ እንደምገኘው የዛስ ሳር በቅሏል ሁላ ያውም እዛ ሳር ብዙ ነገሮች አሉ እንስሳት ተሳቢ በራሪ ነይስ ነለ አንቺ እሺ እንዴት ነው ማረጋው እንደዚህ አይዞርም እኮ ይቆም ያስ ገደረስ ትንሽ ይቀራል ታይሽራት እሺ ይሄ ማቲን ፈጥነሻት ደርስ እንዴ እጇ ሁላ ተላልጣ የብርሽና ያይ እይ አንቺን ሳስብ ገና ሞረዲ አንጆ መምጣት ብቻ ተሳስብ ያልመጣ ይሄው እንግዲህ ኒም ሎርድ ነው እንደዚህ አድርስባችሁ አይደል ወይ አንደኛችን መጫወቻ አይደል እየተጫወተን አንዝናን ማረኝ ወይኔ ቲንክ ከመሰጥ እንጂላ ልደፍ አዎ ወይ ጌ እሺኛነት አንድ በይ ኑረት ዝም ብላ እና ብላት ላይ እዚህ ግን ግን ያለቀቀልስ ምን ይያ ነይ ያ አንቺ አንቺ ጎበዝ ነሽ በዛ በኩል ማራየለ ታሽ እዚህ ጋር ምን ይብቀርሻልኝ አልከምቦት አሎ ግን አይ ወይ ወይ ደርሰናል ምን ነው በቃ ያ ደም በዚህ ብንይ መሃል ላይ ስለሆነ ይታያል አብዛኛው የማይታየው ከዚህ ነው ሽራብ ነው ይሄ ነው ታይታ ያለው በጣም የሚያምረው ይሄ ታቹ ደስ ይላል በጣም በዚህ ደግሞ በጀርባ በኩል ያለው ነው ከስር ቁጭ ብለናል ደክሞን ይሄ ምን ላፍ ኦኬ ኮምፖች ፋዘር ብሎክ ፋዘር ብዙ ድሜ ስላስቆጠረ መሰለኝ ፋዘር አልጣ ማዘርም አለም ባይዘው ይባላል እንዳሳያቸዋል አው ተቃጥሎም ያቃል ብዙ ችግሮች እናሳልፈዋል ቢልዲንጉ በጎን በኩል ያለው ቪው ይሄን ይመስላል ወደ ኋላም አለው ስልክ ወድቆ ነበር ትዊንስ ነው ትዊንስ መማሪያ ክላሳችን ነው አሁን ግን አንማረም እዚህ አብዛኛውን ጊዜ ማለት ፍሬሽ ጋር ፍሬሽና ሰከንድ ይር ነው እዚህ ማለት
እኛ የቅድሞቹ ወደዛ ያሉት ያረጁት ፎቆች ውስጥ አመጣጣም ይያምማር ያ አዲስ በቅርብ እየተሰራው መሰለኝ። በእርግጥ እኛ ስንገባ ማለት ተሰርቶ ነበር ግን ደስ ይላል ግን ትይዝ እኮ ያምራል ደስ ይላል ትይዝ ደስ ይላል ናይን መስታ በዚህ ያኛው ደሞ ዋይት ሃውስ ፈታታችን ነው። አይ የምር ግን መጀመሪያ በአዲስነት ያበር ነበር አሁን አጥሩ ነበር አንጥሎታል አዲስ ፎቆች ሲሰሩ ይሄን ራስስ መሰለኝ ስለዚህ ግራንድ ራስ ገና አዲስ እንዴት እንደሚሸጥ አው ከስር ሽንት ቤት አለና ወደዛ የሚያስጠጋ አይደለም ደስ አይልም። ከስር ሽንት ቤት አለ ከላይ ዝናብ ያንጠባጥባል ፓሪ ሪፈርስ አለ ወይ ታሳችን ያው እንጂ በጣም ኮብቻለ ቆ ነበር ና በጣም ደስ የሚል ቦታ ነበር። አረ ውስጡ ራሱ አሪፍ ነበር ግን አሁን ነው እንዲህ የሆነ ያ ይሄኛው ላብ ነው ያሩ ካስተማር ቢት ካስተማር ያለው እሱ ቢሮ ናቸው እዚህ የሆነ እንትን መስል ደስ ይላል ገና በፊት አልኩሽ ቢዝነስ አይነት እዚህ ነበር የሚሰሩት አዲስ ሳይሰራላቸው ክሊኒካችን ናት። ስንታመም የሮጥን ወደዚህ ነው የምንመጣው። በዚህ ሁሉ የምንታመው ባባ ኮንሲ ዴናላይ ታይፈስ ከዚህ ውጪ ምናልባት ኩላሊት ኢንፌክሽን በጣም ተረጋጋባቸው ማያውቁት ከሆነ እንደዛ ይላል ጨጓራ ከመምህራን መዝናኛ ቦታ መምህራን መዝናኛ ነው። እኛ መግባት አንችልም። የመምህራን ካፌ ምግብ ካፌ ሳ የግቢ ሳይን ላንች አሪፍ ነው። በዛ ምግባቸው ራሱ በጣም እኛ ይፈቀደልንም አው ግን እንዴ የተደባበቀ ወይ ፓርክ ማማ አው የተደበቀ ነው እንበላ እና እዚህ በጓሮ ነው እዛ ተቀመጥ ነው እንባለውኛ ተጨቆነን ነው እንበላ በጣም ይሄ መንገድ ደግሞ ምን ይመስላችኋል? እስቲ ዲም ሄጃ በጣም ያ ስታዲየማችን ይሄን ይመስላል። ቃይ ቀረብ ስነል ነው የሚያምረው። በደንብ ታይታል። ሰፊ ነው ማይዚ ይበዛ። ግን ሳራ አድጎበት አስጠልቶበት። አሰ ይለም እንደኝ ሰማ። ይለም በር። እንደብር ያቸው ልጅ ተቀኝ። ይለ ሳራ አድጎበት። አዎ። እስቲ እላይ ምድር ዞር ዞር እንበል። አዎ ነው። ሜዳው ነው በጣም ሰፊ ነው ደስ ይላል። አብዛኛው እዚህ ጋ የስፖርት ነው የሚሰራ። እዚህ ጋ ሜዳ አለ፣ እዛ ጋ ዋና አለ፣ ታች ደግሞ የባስኬትቦል መጫወቻ አለ እና በጣም ያምራል። ዋናውንም ወደዛ ቀረብ ብለን አሁን ሊያስገቡ ይችላሉ ግን ያስገባል ላይ የሚታያችሁ ደግሞ ጂም ነው። ዋና ጋንዳ ስንት ብር ነው? ዋና አረ ስንት? 80 ብር በወር። የምር በጣም ርካሽ ነው ግን እዚህ አካባቢ ባይዞ ቀንቀን ወደታች ዋና ሜዳው አለ። እንደምታዩት ይሄ ደግሞ አሁን አያስገቡንም እንጂ ይሄ ወደዚህ ዋና ነው። ያምራል። ሰፊ ነው ወይስ? ያምራል። ከላይ ሆነን
ሜዳችን አሁን ስራ ተስተካከለ። ስንት ጊዜ ጮኸን ደርቀን ስንት ነገር አሳልፈናል። ጂም አይደለም የጃርት እዚህ አካባቢ ጃርት ሊኖር ይችላል። ይሆንት ነው ግን ያስፈራል። ጠንካራ ነው። ሁለት ግን ያስፈራል ቦታ አርባ ምንጭስ ብዙ አይነት እንስሳ ነው ያለው። እዚህ አዳዲስ እንስሳ ናቸው። ተዘግቷል። በዚህኛው ዋናው ደግሞ ዘጋ ነው። አልተሞላም። ሊታጠብ ነው መሰለኝ። ደረቅ ሆኗል። እጄ ማስገብቼ እየቀረጽኩ በቃ ይህን ይመስላል። ይህ ደግሞ የዋናው ግቢ ነው። ይህም አንድ ላይ ዘው በቅንጭናናሉት። ይህ ደግሞ ጂ ነው። ብዙ ነገር አለ። ይህም ርካሽ ነው። ስንት ነው? ሰባ ሊገባ ይችላል። ከዛ አልፈ ብዙ ውድል አለን። ስፖርት ለመስራት ሆነ ግን ይርቃል። ከዶርማቸው ዶርም ዛንጋ ነው ወይ ዛጋ ያለ ፎቅ ይታያል አይታይም? ዛፍ ዛፍ በጣም ዛሬ ዝግ ነው እንጂ ገብተን እናሳያችሁ ነበር። አሁን ላይ ይታያል። ስቴዲየሙም ይታያል በደንብ። እዚህ ጋር ሆኖ ደግሞ ያምራል። ያሉ እዚህ ጋር ደስ የሚል እንትን አለው። ውይ ያው እዚህ ቦታ ላይ ያምራል። የሚያምር ነገር አለ በጣም። እንዴት ደስ እንደሚል ማለት ነው። እዚህ ጋር ነው ማለት ነው። ወደዛ ወደዚህ ሁሉም ነገር ከበዛ ላይ ደግሞ ፍቅር የሆነ ቦታ ነው በጣም ውፋ። ይሄው እና ዶርማችን ዶርማችን መጨረሻው እዛ ጋር ዳር ላይ ያለው ነው። ዳረብ እንደዚህ እንደምናየው ግን ጭራሽ ነው ጥሩ አይደለም። ያው አቅርበን ስናሳያችሁ በጣም ያረጀ ነው። ባይዘዌ ደስ አይልም። ግቢው እና ዶርሙ አንድ አይነት አይደለም። ግን ይሁን ቤት በኩል ለምን ሄደው ወይ መቀመጫችን አረንጓዴ፣ ቢጫ፣ ጥቁር ነው። እዚህ ጋር የሚታየው አረንጓዴ፣ ቀይ ኢትዮጵያ በሰፊው እናሳያችሁ። ከሩቅ ሆነን ነው። በጣም ሰፊ ነው ግን በጣም ማለት ረጅም ነው ሲኬዱና ማለት ነው። ደስ ይላል። ወደ ቆርጥ እየሄድን ነው። መንገዱ ደስ አይለም። ደስ አይለም። ነገሮች ይነሳሳሉ። ይሄ ቆርጥ እሺ፣ ግቢ ቆርጥ ቆርጥ። ለመጀመሪያ ጊዜ ነው ስንገባ። እኔ አንቺ ስንቴ ገብተሻል ማለት የምር ልደት እዚህ ጋር ባይዘው ያከብረዋሉ። ብዙ ጊዜ ከዶርም ሆነ ሻማ ምናምን ሲያበር ይታያል። አርጅቷል ነው በጣም አርጅቷል። ይህን ቀይ ነበር ባይዘው አረንጓዴ፣ ቢጫ፣ ቀይ ግን ስቲል በጣም በፍቅር ነው የሚጫወቱበት። መታ ያኛ ወዳድቋል። ግን ወዲያው አረንጓዴ ይሆናል በአንዴ ሳይታወቅ ማለት ነው። አንድ ሳምንት አንድ ሶስት ቀን አሁን ቢዘን አረንጓዴ እንደሚሆን ማለት ነው። ደስ ይላል በጣም በጣም። እዚህ አካባቢ የሚዘፈረው እንግዲህ ግቢ ወደ ማታ ማታ አካባቢ አንድ ሰዓት ነው። ብዙ ጊዜ ጧት ጧት ለመጫወት ጥሩ ነው። በእርግጥ ግን አይመጡም። ለምንድን ነው ማታ መጥተው ተጫውተው ምናምን ነው የሚሄዱት? ማታ ጧት ጧት ነው
ይቺ ደግሞ የከተማዎች ጋንድ ባምባሪች ሁለት ፍሬ ናቸው። ይሄ ከተማ ውሃ የምናገኝበት ብቸኛ መንገዳችን ነው። ከዚህ ነው የምንጠቀመው። በጣም ጨዋማ ነው። እዛ ነው ኩላሊታችን የታመመ። ብዙ ጊዜ ብንሄዳ ኩላሊታችን ራቡ ቤት በኩል ምንወጣታለን። የተቀደደች ሶስተኛ በር ነች። እቺ ባይዘ አንድ እዛ ጋ አለ፣ ሁለት እዛ ጋ አለ። በዚህ ጋ ነው በአብዛኛው የሚጠቀመው ተማሪዎች። ዋይት ሀውስ ጀርባው ነው። ወደዚህ ማዘር ብሎክ አለ። ማዘር ብሎካቸው አይተነንም። ይሄ ነው ማዘር ብሎካችን። በደንብ አይታይም ግን ይሄ ነው። ይሄ ደግሞ የላቦቹ ጀርባ ነው። ይሄኛው ወደዛ ደግሞ አዲሱ ዲፓርትመንት መሄጃው ነው። ወርታሽ ደግሞ ወደ ካፌ ነው። ጀርባውን እንየው አንዴ። እዛ በዛ በኩል እንመለሳለን ወደ ዜሮ ፕላን። ከሴቶች ዋይፋይ ቀመበት ነው ይሄ። በዚህ ደስ ይለኛል። አሁን አርጅ ሰው ነው እንዲሆነው እንጂ የቅድሙ ፋዘር ብሎክ እንዲ አይነት ነው። ሁሉም ነገር ተመሳሳይ ነው። ሆና እቺ በማዘር ብሎክ በሰማይ እና በአረንጓዴ አረጀ። በጣም በጣም ያድሮ ነው። በጣም ይምጣፋለ። እዛ ሱ አንድ ሱቅ አለችን በዚ ጥሩ ሱቅ ናት። ቴኒስ አለ፣ መጫወቻ እዚህ ጋር ኮፒ ቤት አለን። ይሄ በቃ አሪፍ ቦታ ነው። ዝም ያለ ቦታ ደስ ይላል። ይሄ ማታ ማታ ለበረራ፣ ቀን ቀን ደግሞ እንዲሁ ለመመሰጫ ምናምን ይሆናል። እዛ ጋ አንድ ሴንሴሽን ሱቃለች። ጋህት እየመጣች ነው። ነይ ግቢ በእናትሽ። ካሜራ ይህም የማዘር ብሎ ከአንዱ አካል ነው። እንደዛው እንዳለ ማለት ነው። ይሄ ቲቪ ነበረው በፊት አሉ። የለም ማን ውስጡ አሁን የለውም፣ ግን ከፈለግሽ አስገብተሽ ተጠቅሚ። እሺ እነዚህ እንዳለ በቃ ከማዘር ጀርባ ያሉት ናቸው። ማዘር ብሎ ነው። በዚህ መሄጃ ደግሞ ወደ ዋናው የተማሪዎች በር መውጫ ማረፍ በዛ በኩል ነው። እዛ ጋር የታሜ ሱቅ አለች። ታሜ ያው ደግሞ ያው ሰው ወደ ካፌ በዚህ ጋር ነው የሚሄደው እና ብዙ ሰው ይመጣል። ስድስት ሰዓት ነው። ይህ ተመጋገር ይሄ ኢንፎክ የመጽሐፍ መደገ ነው። እዚህ ነው መጽሐፍ እየተከራየን የምናነበው። እህቴ ማለት ነው። ይሄ ደግሞ ሎከር ነው። እዚህ እዚሁ አረጃ ተሰርቶ ነበር። እዚሁ ሳይገባ አረጃ እያባትን ነበር አሰራሩ። በእርግጥ ግን አሁን አረጃ አይወደቀም። በዚህ ምን እንደጣለው ታውቂያለሽ? አውቃለሁ። እስኬር ነበረ አስወጥቷቸው። ምን እንዳደረጉት እያደሱት ነው። አልጋንቺ አለ መግባት ይቻላል? በር ላይ እንኳን አንችልም። እሺ ለንገ ውስጥ የወንዶች ነው ባይዘው አሳምረውታል። እያሳመሩት ነው። ቀለም ቀለም ይሸጣል። ተማሪዎች ነበር የነበሩበት። አሁን እየታደሰ ነው። ሁሉም ስኩዌር በጣም እያምራል። የሴቶችም አንድ ነበረ። እሱም የሽበት መጠቀሚያ ሴቶች ያደረጉት ላይ ያለው እዛ አይደለም። ወይኔ በጣም ተመሳሳይ ናቸው። ሁሉም አንድ አይነት ነው። ግን መንገድ ላይ ይህ ብድሮ ማለት አንቺ በዚህ በኩል ነው።
በጣም ረባሽ ናቸው። ያው ልክ ላይ ማለት ሌላ ተማሪ ብዙም ሰው ማያውቀው አይገባም እዚህኛ ውስጥ ራሳቸው ብዙ ሰው አለ። ይሄ ደግሞ ዋይፋይ ዜሮ የቅድሞ ሙሉ ግን ምንድነው የሴቶች ሙሉ በቃ ወንዶች መግባት አይችሉም። እና ይሄኛው ተስተካክሎ ጨርሶ የሚያጀምር መስራት ፈጣን ነው። ዋይፋይ ሰው ማይገዛል ብዙ አለ አሁን ከብዙ በጣም ከብዙ በትንሹ ግቢውን የሚመስለው በጣም ያለ ብዙ ቦታዎች አሉ። በጣም ሰፊ ነው። ሰፊ ነው ግን ዋና ዋና የምንላቸው ቦታዎች ናቸው። የቀረው ወደዚህ ወደ ላንቹ የሚበላበት አለ፣ ወደ ስሪፕ አለ፣ ዶርሞች አሉ፣ ላይ ኦልድ ማኔጅመንት እዛ ትልቁ በር አለ። እና ዋናው የተማሪ መግቢያ እነሱ ይቀራሉ። ያው እኛ የምንችለውን ያሳያችሁ። አሁን በቃ ድር ወደ ዶርም እየገባን ነው። ይሄኛው ደግሞ ከዶርም ወደ ውጪ ስንወጣ ያለው መንገድ ነው። አብዛኛውን ጊዜ ዲሲዎች ናቸው እዚህ አካባቢ የሚሆኑት። ፊሎ ሰርክል ነው። እዛ ጋ ማዘር ብሎ ካለ ይታያል። በዚህኛው መንገድ ወደ ዲፓርትመንት ያስኬዳል። እና ይኛው የድሮ ብሎክ ላሁን ሰው የለበትም። ወደዚህ ደግሞ የወንዶች ስኩል አለ። የወንዶች ዶርም ነው። ይህ ሲሆን ነው እዚህ የሚገቡት እንጂ አሁን አይገቡም። አሁን በዚህ ወደ መውጫው መሄድ ያለ ነው። እዛ ጋ በዛኛው በኩል የወንዶች ዶርም መሄጃ መንገድ ነው። ያው ወንዶች እየወጡ ነው። እሺ፣ ወደ ካፌ መሄጃችን ነው። ይሄ 09 ባቴኛ ባቴ ሳለው መካኒካል ቻቻ ቲቪ አለ። ወንዶች ይገባሉ፣ እኛ እንኳን ብዙ አንጠቀመው። እዛ ጋ ጸጉር ቤት አለ፣ የሴቶች ጸጉር ቤት። እዚኛ መታጠፊያ ወደ እኔ ወንዶች ቀርቶ አሁን ሳይቀር አይቀር፣ በፊት ግን ነበር። በዚህ ደግሞ ካፌ የሚያስኬዳል። በዚህ የኛው ካፌ በዚህ ነው የሚኬዳል። ይህ ደግሞ ሰርግ ቤታችን ነው። በር ሰርተ በቃ ከመጨረሻ ነው። ከዚህ በኋላ ወደ ውጭ መሄጃ ነው። ታች ትንሽ ረዘም ስለሚል ታች ጋር ስንደርስ እናሳያቸዋለን። ይሄ ላንች ነው፣ ብራዘርስ ነው። አዲስ ነው የተከፈተው። እዚህ ጋር ደግሞ ፑል ቤት አለ። ተማሪ እየወጣ ነው፣ እየመሸ ስለሆነ ያለው ካፌ ገብቷል። ወደዛ ወደ ኒውዮርክ ነው። ይሄ ደግሞ የወንዶች ዶርም ፍሬሽ እያሉ የሚገቡት እዚህ ነው። አብዛኛው ወንድ እንዳለ ሌሎቹ ያው ዶርማቸው ይታያል። ይሄ ደግሞ 08 ባቾች የሰሩት ነው። ሁሉም ሀፍ ላይፍ ላይ የሚሰራው ነው። የሆነ ነገር ግቢ ላይ እንደማስታወሻነት ትቶ ይሄዳል። እዛ እኛ ላይ ነበር የሰራ ነው። እነሱ ደግሞ 08 ባቾች የሚሰራ እኛ 09 ባቾች ነው። ይሄ የወሱ ቤት ነው። አልፍ መግቢያ ነው። ይሄ የእኛ መግቢያ ውጭ ነው። በቃ ከውጭ በኩል ሲታይ እንደይህን ይመስላል። ከዛ ይሄ ያው ደግሞ ስሪፓችን ነው።
እዛ ጋር ሳምሳ ይሰላም ሳምሳ ደስ ይደቅራጣ ጋሚ ሸጣትልኝ አው መየቀም ነው እና እዚ ጋር ደግሞ ሱቆች ነገሮች አሉ። ትሪፕ የተባለ ለምክንያት አይደለም፣ ለእኛ ትሪፓችን ነው። ማታ ማታ ሁሌ በቃ እዚህ ነው የምኖረው፣ ሌላ ሚጄ የለ። ማስጀምር ይሄ ምግብ የምንበላበት ምናምን ነገር ነው። ሻይ አለ፣ ሁሉ ነገር አለ። ደስ ይላል በጣም። ማታ ሶስት ሰዓት እስኪሆን ድረስ እዚህ ነው የምናምሽው። ከሶስት ሰዓት ከምንጀምረው ተማሪ ይወጣል፣ እዚህ ነው እያመሸ ነው የምንመለሰው። ረጅም ነው በጣም ታች ድረስ ነው። አዎ በጣም ረጅም ነው። እዚህ ነው እኛ የምንበላው። ወይ ወይ ተማሪ ነው። እኔ እንጃ በቃ ወደ መሀል ደርሰናል። መሀል ገና እንደርገት ግን ያለው ምግብ ቤት ይሄ ነው። ከሁሉም እዚህ ጋ የምታዩት እና ያችኛዋን ቤት ሳር ያደገችባት ቤት እዛ ጋ ትሪፖ ነው። ከዚህ በኋላ እንኳን ብዙ ጊዜ አይደለም እሱ ይኖራል፣ ግን እኛ እንኳን ብዙም ወደዚህ ተጠቃሚ አይደለም። ረጅም እዚህ ውችስ እና እች ደስ ትለኛለች። ሳር አድጎባት ሳር ያደገባት በዚህ ጋር ነው የሚገባው። ይህኛው ደግሞ ወደ ከተማ የምንሄድበት መንገድ ነው። ፓርክ ህንጻ ላይ ሆነን ማታ ላይ ስንት ሰዓት ነው? 12 ተኩል ለአንድ ምናምን ጉዳይ ሆነ። ሰዓት ላይ ሆነን እስቲ ምን እንደሚመስል ነው ብለን መጣና ይሄ ወደ ግቢው ነው። ለዳውተን ደግሞ ወደ ከተማ እናሳያቸዋለን። ይሄ ግን ግቢ ይጣለ ይሆናል። እና ደግሞ እዚህ ጋር የሚታያችሁ ቆይላጥ እዚህ ጋር የምትታያችሁ ተራራ ማን ትመስላለች? ሞአና ፊልም ላይ ራሷ ቴፊቲን ማለት ነው። ያው እዚህ ጋር በደንብ ነው የምትታየው። እና የተኛ ሰው ሴት ትመስላለች። ከላይ ደግሞ ስታይ በጣም ነው የሚያስታውቀው። እና ይህን ይመስላል። እላየተን ደግሞ ውስጥ ያለውን ነገር እናሳያቸዋለን። እዚህ ጋር ደግሞ ቴራሱ ላይ ወተን ይኸው እየቀረጽ ነው። አርባ ምንጭ ይመስላል። እና በጣም ነው የሚያምረው። ያ ዙሪያ ምሽት ደግሞ እና እዛ ጋ አባ ሀይቁ ይታያል። ብዙም አይታይም፣ ደመና ነው እና ሊዘንብም ክረምት ማለት ለዛ ነው ግን ያምራል። ወደዛ ጋ ደግሞ ነጫጭ መብራቶች እዛ ጋ አሉ መሰለኝ የተደረደሩ። እሱ ጋር ኤርፖርቱ ነው። ከሱ አለፍ ሲባል ምን አለ ያው መንገዱ ማብራት መሀል መሀል ላይ ያሉ በዛ በኩል መንገዶች አሉ። ወደዛ የሚወስድ ድልድይ ምናምን ያለ በጣም የሚያማምር መንገድ አለ። ወደዛ ከተማ ይሄን ትመስላለች እና ደስ ይላል እና በጣም ነው ደስ የሚለው። እና ደግሞ በቃ ሰማዩ ራሱ ደስ ይላል። ዛሬ ዝናብ ሊዘንብ ነው ይመስለኛል። ትንሽ ትንሽ እያንጠባጠበ ነው። እና ቢልዲንጉ ማታ ላይ ቴራሱ ላይ ይህን ይመስላል።
እንደዚህ ነው ያምራል። እንግዲህ ይሄ ያርክ ቢልዲንግ ሙሉ ማለት ነው ከላይ ያለው ይመስላል እና በጣም ያምራል። አዎ በጣም እና ይሄን ይመስላል ልጅ። ቪዲዮን እንዳያችሁት ይመስላል እንግዲህ ወዳችሁታል ይመስለኛል። ያላያችሁታል ለነገሮች አሉ ግን ዋና ዋና ያላቸው እና ማየት ይገባቸዋል ያላቸውን ቦታዎች አሳይተናቸዋል። በጣም እንደምትወዱት መጠኞች ነን እና ያው እና እንግዲህ ከሌላው ግቢ የተለየ ነው ልላችሁ ሳይሆን ሲጀመርም ያሉት ነገሮች የተለየ እንደሚያደርጉት እርግጠኞች ነን። በጣም ያምራል፣ በጣም ደስ ይላል እና ለዛ ነው እና ይሄን ይመስላል ቪዲዮችን ማለት ነው። በሌላ ቪዲዮ እንገናኛለን። ሰላም ሰላም፣ የትራቭል ሚ ቻናል ተከታታዮች እንደምን አላችሁ ሁላችሁም? ኢፍ ዩ ሃቭ ኤኒ ካይንድ ኦፍ ቪዲዮ እንደዚህ አይነት ሊሆን ይችላል፣ የተለያየ አይነት በአቅራቢያችሁ ያለውን ነገር ልታሳዩን የምትፈልጉ ሰዎች ካላችሁ ፕሊዝ ሴንድ አስ ዊ ውድ ላቭ ቱ ሲ። የተለያዩ ነገሮችን ማየት እንፈልጋለን። ሴንድ አስ ሻውት አውት ቱ ማርታ ኤንድ ቃል ፎር ዲስ ታይም ታንክ ዩ ፎር watching.